በተደጋጋሚ የውጭ ምንዛሬ ከጓዳዋ የሚጎልባት ከተሰበሰበውም የሚመነተፍባት ውሃን በወንፊት መቅዳት የሆነባት ኢትዮጵያ በተለያየ ጊዜ በግፍና በተጋነነ ዋጋ ሀብቷ ከሀገር እንደሸሸት ሰምቷል። አሁንም ቢሆን ለሜቴክም ሆነ ለሌሎች ህገወጥ አሰራሮች የኢትዮጵያ ብሔራዊ ባንክ ከተጠያቂነት እንደማያልፍ አስተያየቶች እየመነጩ ነው። የኢትዮጵያ ብሔራዊ ባንክ የሀገሪቱ ከፍተኛ የውጭ ምንዛሬ ተጠያቂና ተቆርቋሪ እንደሆነ እያወቀ የውጭ ምንዛሬ ገደቡን ህግ አንስቷል እንደተባለ ከምንጫችን ተረድተናል። ይህም የውጭ ምንዛሬ ቁጥጥሩ እንዲላላ የታሰበ የታቀደ እንደሆነ የዘርፉ ባለሙያዎች አስተያየት ሰጥተውበታል። ለሜቴክ የተጋነነ የውጭ ግዢ፣ አጠራጣሪ ለሆነው ህገወጥ የውጭ ግዢም ብሔራዊ ባንኩ መንገድ ጠርጎ በር ከፍቶለታል የሚል አስተያየትም ይሰጣል። ይህንኑ አሰራር የሚቆጣጠር ፖሊሲም የኢትዮጵያ ብሔራዊ ባንክ አንስቶታል የሚል መረጃ የባንክ ስራን በቅርበት የሚያውቁ አስተማማኝ ምንጫችን ነግረውናል። ሸገር ኤፍኤም 102.1 እነዚህንና ሌሎች ጥያቄዎችን እንዲመልሱልን በተደጋጋሚ የኢትዮጵያ ብሔራዊ ባንክ የህዝብ ግንኙነት ዳይሬክተሩን አቶ አቤልን በስልክ አግኝቷል። የተለያዩ የስራ ኃላፊዎችንም ጠይቋል። እንደ ከዚህ ቀደሙ ሁሉ ብሔራዊ ባንኩ ጥያቄዎችን የሚገፋውና እንደ ቋሚ ባህልና ልምድ አድርጎት ቁጭ ብሏል። ብሔራዊ ባንኩ ዛሬም በሩን አልከፈተም። እንደ ከዚህ ቀደሙም ደብዳቤ አስገብተናል። ሸገር ኤፍኤም 102.1 ቀጥታም እነዚህን ጥያቄዎች ምላሽ እንዲሰጥበት በአካልም የብሔራዊ ባንኩን የውጭ ምንዛሬ ክትትልና ሪዘርቭ ክፍል ኃላፊ ዳይሬክተሯን የወይዘሮ የኔ ሀሳብን በር አንኳኩቷል። እሳቸውም እንደ ሁልጊዜውም ሁሉ መረጃ መስጠት እንደማይችሉ ቁርጥ አድርገው ነግረውናል። ሸገር ኤፍኤም 102.1 አንደኛ ፎቅ ማንም እንደፈለገም ወደማይገባበት ወደ ዋናው ገዢ እልፍኝ ደርሷል። የዋና ገዢውን የዶክተር ይናገር ደሴ በርን አንኳክተናል። ስለ ችግሩም ስለተመላለስንበትም ጉዳይ እንዲያስረዱን ሞክረናል። እሳቸውም ስብሰባ ላይ እንደሆኑ ተነግሮናል። ለእሳቸውም ቢሆን ደብዳቤ አኑረን ተመልሰናል። ስለዚህ ሸገር ኤፍኤም 102.1 የብሔራዊ ባንክን የሥራ ኃላፊዎች ቢያገኝ ኖሮ የሚከተሉትን ጥያቄዎች ለመጠየቅ አስቦ ነበር። አንደኛ፣ በአንድ ወቅት የብሔራዊ ባንክ ምክትል ገዢ የሜቴክ የቦርድ አባል መሆናቸው አያስጠይቅም ወይ? ከዚህ ጋርም ተያይዞ ምክትል ገዢው የቦርድ አባል ሆነው ሳለ ነገር ግን በሜቴክ በኩል ያለ ገደብ የውጭ ምንዛሬና በሀገር ውስጥም ገንዘብ ያለ ገደብ ሲረጭ በቅርበት እያየ ምንም አስተያየት አለመስጠቱን ለመጠየቅ። ሁለተኛ፣ ሜቴክ አጋኖ ባስገባቸው መሳሪያዎችና ዕቃዎች ዙሪያ ለባከነው የውጭ ምንዛሬ ጉዳይ አይኑን ጨፍኗል፣ መንገድም ከፍቷል፣ የተጠየቀውንም ሁሉ ሲሰጥ ቆይቷል ስለመባሉ። ሶስተኛ፣ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ገደብ ያነሳው መንግስትን አስፈቅዶ ይሁን አይሁን አይታወቅም፣ ቢሆንም ግን ማንሳት አልነበረበትም ስለመባሉ፣ በውጭ ምንዛሬ ላይ የተጣለውን ገደብ ፖሊሲን ለምን እንዳነሳውና ገደቡን በማንሳቱም የተጠየቀውን ሁሉ የውጭ ምንዛሬ ያለ ምክንያት እንዲሰጥ አድርጎታል ስለመባሉ። አራተኛ፣ በኢትዮጵያ የፕሮጀክት አፈጻጸም ሳይታይ የኢትዮጵያ ንግድ ባንክም ቢሆን የንግድ ባንኩን የሪስክ ማኔጅመንት ኮምፕላያንስ ሕግ ሲጥስ ብሔራዊ ባንኩ እስከ ቅርብ ጊዜ ድረስ ዝም ብሎ ሲመለከት እንደነበር፣ ከሕግና ደንብ ስርዓት ውጪ ይረጫሉ ይለቀቃሉ ስለተባለው ገንዘብ እያወቀም ዝም ብሏል ስለመባሉ። አምስተኛ፣ ብሔራዊ ባንኩ በ27 ዓመት ውስጥ ከ1 ትሪሊየን 80 ቢሊየን ብር በላይ ሲመነተፍ ምን ይሰራ ነበር ተብሎ ስለሚቀርብበት ጥያቄ፣ እንዲሁም እንደወጣ የቀረውና ለማንም ሲዘራ ከርሟል የሚባለውን የሀገሪቱን ገንዘብ እንዲባክን በማድረግ የብሔራዊ ባንክም ተጠያቂ መሆን አይገባም ወይ የሚሉትን ጥያቄዎች ለመጠየቅ አስበን ነበር። የብሔራዊ ባንክ አሁንም ዝምታውን ጥሶና ተጠያቂነትም እንዳለበት አምኖ ለእነዚህ ጥያቄዎች ለሕዝብ መልስ ሊሰጥ ከፈቀደ ሸገር ኤፍኤም 102.1 ለማስተናገድ ዝግጁ ነው። ሀገሪቱ በሌላት የውጭ ምንዛሬ እጥረት የሁሉ ነገርም ሲሆን ለመቆጣጠር አለመሞከሩ ሊመረመር እንደሚገባ ምንጫችን ነግረውናል። በውጭ ምንዛሬ አስተዳደር በኩል ብሔራዊ ባንክ በደንብ መጠየቅ አለበት ተብሏል። በአንድም ይሁን በሌላ በሀገሪቱ ለባከነው የውጭ ምንዛሬ የብሔራዊ ባንክ ተጠያቂ እንደሆነ የዘርፉ ምሁራን ተናግረዋል። ሸገር ኤፍኤም 102.1 በዚህ ጉዳይ ላይና የብሔራዊ ባንክ የሥራ ኃላፊዎችና የዘርፉ ምሁራንን ምላሽ እንዲሰጡበት በተደጋጋሚ ይመላለስበታል።